አሰላሙ አሌይኩም የተወደዳችሁና የተከበራችሁ የቢኤስሲቲ የረከቦት የመረጃ ሰዓት ተከታታዮቻችን የመረጃ ሰዓታችን ተጀምሯል ሙሐመድ ንጉስ አብዱ ነኝ ቀዳሚ ወደምናደርገው መረጃችን ስናመራ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በዛሬ ሁለት ሳምንታዊ መግለጫ ሰጥተዋል የኢትዮጵያ የወቅቱ አቋም በግድቡ ውሃ ሙሌትና በሙሌቱ አስተዳደር ላይ ብቻ መነጋገር መሆኑን የውጭ ጉዳይ ሚኒስቴር ቃል አምባሳደር ዲና ሙፍቲም ተናግረዋል ቃል አቀባዩ ባሳለፍነው ሳምንትም የግድቡ ተደራዳሪ ሶስቱ ሀገራትም ወደ ዲሞክራቲክ ሪፐብሊክ ኮንጎ በማቅናትም ያደረጉት ድርድር በፍላጎት መለያየት ሳቢያ ደግሞ ያለ ስምምነት መጠናቀቁን ማስታውሰዋል ኢትዮጵያ ለድርድሩ ወደ ኬንሻሳ የሄደችው እንደተለመደው የአፍሪካውያን ችግር በአፍሪካውያን ብቻ ይቀረፋል በሚለው የዲፕሎማሲ መንገድ ማመኗን ለማረጋገጥ ነው ብለዋል ይህ ደግሞ ወንዙንም የአፍሪካውያን ነው ከሚል የጋራ ሀሳቤ የሚመነጭ ነው ያሉትም ቃላቀባዩ አቀባዩ ጉዳዩን ከአፍሪካ ህብረት ማዕቀፍም ለማራቅ የሚደረገውን ጫና ኢትዮጵያ ፈጽሞ እንደማትቀበል ደግሞ ገልጸዋል በእኛ በኩል በክንሻሳ ላይ የቀረብነው በአፍሪካዊነት መንፈስ የአፍሪካን ችግር በአፍሪካ ማዕቀፍ መፍታት ይቻላል በሚል ሂሳብ ነው ነው ምክንያቱም ለዚህ መነሻው ለጅትሜት የሆኑ ነባራዊ መነሻዎች አሉ አስራ የዚህ ተፋሰሱ ሀገሮች አፍሪካውያን ናቸው ወንዙም የአፍሪካ ወንዝ ነው የሚፈሰውም በአፍሪካ ምድር ሰውን ችግር በዋናነት በአፍሪካ ማዕቀፍ ንፍታ የሚለውን አቋም ከመጀመሩ ጀምሮ ስለያዝ ነው ነው ላይ ይህንን አፍሪካዊ ጉዳይ ወደ ውጪ የመውሰድ ከአፍሪካ የማውጣት የአፍሪካ ማዕቀፍ እንዳይሳካ የማድረግ ፍላጎት በሌላ ወገን ይታያል ይህም ትራክ ሪከርድ ዛሬ የምንለው አይደለም የምንለው ሀገር የአፍሪካ አንድነት ድርጅት የአፍሪካ ህብረት ልቀመንበር በነበረበትም ሰዓት ይህን ጉዳይ ከአፍሪካ ማዕቀፍ አውጥቶ አሜሪካ ነገር ወስዶታል የአፍሪካ ህብረት ሊቀመንበር በነበረበት ሰዓት ወደ አሜሪካ የወሰዱበት ጊዜ ሁኔታ ነበር ቀጥሎም ደቡብ አፍሪካ የዚህን የአፍሪካ ህብረትን መምራት ሲጀምር እና ሂደቱን መምራት ሲጀምር ከዚህ ከሂደቱ በተለያዩ ሰበቦች ሰባት ጊዜ ይወጣ ነበር ይገባሉ ይወጣሉ ዛሬም ኮንጎ ጀምራ ገና ይሳካ ይሳካ ሳይታወቅ ገና ከጅምሩ ይሄ የአፍሪካን ሂደት ለማደናቀፍ ባላቸው የቆየ ፍላጎት አሁንም እንዳይሳካ አድርገውታል ይዞት የመጡትም አጀንዳ እንደምታውቁት ኳርቴት የሚል ነው አራት ሀገሮች ይግቡ ይጉ ብቻ አይደለም ታዛዛብነት እነዚህ የተባሉት አካላት ነበሩ በፊትም ከአፍሪካ ህብረት እኩል ሚን አይኖራቸው ይሄ ሲደመር ስቀነት ምንም ማለት አይደለም ክሊል ነው ለአፍሪካ አክብሮት የለንም ነው ለአፍሪካ እምነት የለንም ነው ፕሮሰሱ በአፍሪካ እንዲሳካ አንፈልግም ማለት ነው ኦቪስሊ ክስ ሳይሆን ይህ በተግባር ያስመሰከሩት ነው ማለት ነው ሌላው ጉዳይ ደግሞ ሱዳን የኢጋድ ሊቀመንበር ሆና ሳለ ወታደራዊ ኃይሏ ድንበር ተሻግሮ የኢትዮጵያን መሬት መውረሩንና ንብረት ማውደሙም ትክክል እንዳልሆነም ኢትዮጵያ ተደጋጋሚ ጥያቄዎቹን ማቅረቧን አምባሳደሩ በመግለጫቸውም አንስተዋል የሱዳን ወዳጅ ሀገራትም ወታደራዊ ኃይሏን ከኢትዮጵያ ድንበር በማስወጣትም ችግሩ በሰላማዊ መንገድ እንዲፈታ ጫና እንዲያደርጉ ደግሞ ኢትዮጵያ ጥያቄ ማቅረቧም አንስተዋል የወቅቱ የኢጋል ሊቀመንበር ሆና ሳለ ከድርጅቱ ደንብ ውጭ ከአለም አቀፍ ህግጋቶች እና ደንቦች ውጭ የኢትዮጵያን መሬት መውረሯ በኢትዮጵያ ውስጥ ንብረት ማውደሟ ህይወት ማጥፋቷ ብሶ ደግሞ የበለጠ ጭራሽ ሞር አግሬሲቭ ማንሴት ማሳየቷ ክልክል ነው ይህ ዓለም አቀፍ ህብረተሰብ በሱዳን ላይ ፕሬር ማድረግ አለበት የሚል አይነት ማስታወሻ ነው የነበረው የሱዳን ወዳጆች በሱዳን ላይ ተጽዕኖ እንዲያሳድሩ ነው እና ሱዳን ወደ ስታትስኮ እንድትመለስና ልዩነቶችን ከዚህ ቀደም በነበረው አግባብ ለመፍታት ስራ እንዲሰራ የሚል መግለጫ ነው ነበረው ሌላው በመግለጫው የተነሳ ጉዳይ በትግራይ ክልል ካለው ሰብአዊ ድጋፍ ጋር በተያያዘም ድጋፉ ተጠናክሮ መቀጠሉም ጠቅሰው መንገድ ክፈቱን ሲሉ የነበሩት አለም አቀፍ ተቋማት መንገድ ሲከፈት ከአሜሪካ እና ከተወሰኑ ሀገራት ውጭም ባዶ እጃቸውን መሆናቸው ደግሞ መመልከት እንደተቻለም አስረድተዋል መብት የሰብአዊ ተቋማት የሰብአዊ እርዳታ ሰጪ ወገኖች በተለይ መራባያኑ በብዛት አክሰስ ክፈቱ ክፈቱ የሚል ነገር ነበር በጣም ብዙ ነገር በመርከብ ጭነው በር ላይ ቆመው እንደውም በአሮፕላን በመኪና በባቡር ጭነው እርዳታውን ለማድረስ መንገድ ያጡ ነበር የሚመስለው እንደ ክፈቱን ቶሎ ሰው እየሞተ ነው እየደረስ ነው መዳንት ነበር የሚመስለው ነገር ግን ሲከፈት ምንም የለ አብዛኛው እጁ ጁ ምናልባት እንደውም ሳተላይት እንትን ፍቀዱልን የሚል ነው አንዳንዱ አሜሪካኖች ግን እዚህ በዚሁ አጋጣሚ ጥሩ እርዳታ ሰጥቷል ጎጎላ እርዳታ ሰጥቷል ሊመሰገኑ ይገባል ይሄ ዎኪንግ ዩር እንትን ማለት እሱ ነው የምትናገረውን ነገር ከዛ ጋር ተመጣጣኝ ነገር ማድረግ ማለት ነው አምባሳደሩም በስተመጨረሻም ዜጋ ተኮር ዲፕሎማሲ በተመለከተም ገለጻ ም ሲያደርጉም ከጅዳ 94 ከሪያድ 1348 እንዲሁም ከየመን 92 በአጠቃላይ 2344 ኢትዮጵያውያን ዜጎችም ወደ ሀገራቸው መመለሳቸውም አስታውሰዋል ሌላው የተመለከት ነው ጉዳይ ከዚህ ቀደም እንደሚታወቀው ኮልፌ የእስላም መካነ መቃብር ጫካ በመሆኑና መቃብሮቹ በጅቦች እየተቆፈሩ በመበላታቸው ምክንያትም ህዝበ ሙስሊሙ እንዲሁም የሌላ ሃይማኖት ተከታዮችም የጫካ ምንጣሮ ስራ በጋራ በመሆንም ሲያከናውኑ እንደነበርም ቢላል ሳተላይት ቴሌቪዥን ቢኤስቲ በቦታው ተገኝቶ መረጃውን ወደ እናንተ እያደረሰ እንደነበር እናስታውሳለን በመሆኑም መካነ መቃብሩ አሁንም በምን አይነት ደረጃ እንዳለም ሪፖርተራችን ፈቲ ከ ከመካነ መቃብሩ ዋና አስተዳዳሪ ከሆኑት ከአቶ ሲራጅ ጋር ቆይታ አድርጋለች ተከታዩን ዘገባ ደግሞ ተዘጋጅተዋል ተከታትለን እንመለስ የኮልፌ የሙስሊም መካና መቃብር የዱር እንስሳ ከታየበት እለት አንስቶ በርካቶች በቦታው በመገኘት የመቃብር ቦታውን የማጽዳትና የማስተካከል ስራ ባለፉት አራት ሳምንታት ተካሂዷል ከዛሬ አራት ዓመት በፊት በዚህ የመቃብር ግቢ ትልቅ ጫካ ተፈጥሮ የምንጣሮ ስራ በሀይር ፈላጊ አስተባባሪነት መሰራቱ የሚታወስ ሲሆን በጫካው የበቀሉት እጽዋት በተፈጥሮ ብቻ ያደጉ ሳይሆን የአንዱን ቀብር ከአንዱ ለመለየት ተብሎ በሰው የተተከለ ምጽዋት ለዚህ ትልቅ ድርሻ አሳድሯል የመቃብር ቦታው አስተዳዳሪም አቶ ሲራጅ አህመድ የመቃብሩን አሁን ያለበትን ሁኔታ ገልጸዋል መጀመሪያ ነበረው ጫካ በጣም ከባድ ና ሰው የሚያስደነግጥ ነበር አሁን ግን በጣም ቆንጆ በጣም ቆንጆ ሆኖ እያለ ነው ያለው እንደምታዩት ተመንጥረዋል ሁሉ ቦታው የአማረ ነው ያለው የወደፊቱም ቢሆን ሳያድግ ከስርስር እንዴት እናድርግ የሚል በእናንተ ሚዲያ በሁሉ ቦታ ቢታሰብበት የሚል ነው ሌላው የመቃብሩ ፋይናንስ ሰራተኛ የሆነው አቶ ዳውድ ከምንጣሩ በፊትና ከምንጣሩ በኋላ ያለውን ሁኔታ እንዲህ ገልጿል ከምንጣሩ በፊት ቦታው አስፈሪ ነው በጣም አስፈሪ ነው አውሬ ማለበት ብዙ ነገር አለ አሁን ከተመነጠረ በኋላ ቦታው ስለጸዳ በጣም ደስተኛ ነው ሁሉም እኛም ደስተኛ ነን ደስተኛ ነው በቃ በአዲስ አበባ ኮልፌ የሙስሊሞች መቃብር ከመንጣሩ በፊት የዱር እንስሳ መገኛ ሆኖ እንደነበረ የሚታወቅ ሲሆን ይህን ችግር ለመቅረፍ ቦታው የሚያስተዳድረው የአዲስ አበባ መጅሊስ ከዚህ በኋላ ላለው ሂደት የበኩሉ እንደሚወጣ አቶ ሲራሽ ተናግረዋል ብስሚላ ረህማን ራሂም አዲስ አበባ ስልምና ጉዳዮች ነው የሚያስተዳድረው እነሱ ኃላፊነት ይወስሉ። ምክንያቱም እነሱ ኃላፊነት ባይወስዱ ኖሮ ማንም መመንጠር አይችልም ምክንያቱም እነሱ ፈቅዶ ነው የተመነጠረው ያው በወቅቱ ያውቁታል ይሄ ነገር ያ ጋራ ይወሱታል መሰል የምንጣረው በጣም ከባድ ነው ከዚህ በፊት ትንሽ ቦታ ለማስመጠር ተሞክሮ ወደ ሀ ሰላሳ ወጣ ትንሽ ቦታ ለሳምንት እንኳን አይቆም ያድጋል ስለዚህ ከሀቅም እንጂ ምክር ቤቱ በጣም የጣረበት ነው ያለው አሁን ምክር ቤቱ ከዚህ በፊትም ዝምታ አልመረጠም ምክንያቱም እኔ አስተዳደር ነኝ ዝምታ ሲመጥ አላየሁም እንዴት እናድርግ በሚል ነበረ እንዴት አድርገን እናስመንጥር ምን አክል ሰራተኛ ሰራተኛውስ ቢቀጠር እንዴት ይቀጠራል የሚል ነበረ የሚያደርጉት የነበረው ነገር ግን ያን ሰራተኛ ሲታሰብ በምን ማየት የማይቻል ነገር ስለሆነ እንዴት እናድርገው በሚል ነበረ የምናወራው እንጂ ጅቦቹ እንዴት እናስወጣቸው እንዴት አድርገን ነው ያለብን በሚ ነው እንጂ ችለተኛማ አንነበረበት ችላ አይሉም ነበረ መጀመሪያ ችላ አይሉም ነገር ግን ሙስሊሙ ህዝብ ይሄንን ጅብ አወጣው ሲባል በአንድ ሲንቀሳቀስ ምክር ቤቱንም እንዴት እናድርገው ስንለው ይመንጠር ነው ያለው አዎ ሰውን አትገዶ ይመንጠር ሲል አስተራዘር ስለሆንኩኝ ምናልባት ፍራች ያድርብኝ ነበር መጀመሪያ የሁሉ ህዝብ ስገባ ማን አስፈቀትክ እባላለሁ ብዬ ሳማክራቸው ይመንጠር የሚፈለገ ልማት እንጂ ሌላ የምንፈለገ ነገር የለም ሌላ ነገር አይፈጠር ይመንጠር ነው የተባለው መካና መቃብሩ ትልቅ እንደመሆኑ መጠን በወጣቱ ተነሳሽነት ጊቢዩ ያማረ እንደሆነ ገልጸው የሌላ እምነት ተከታይ የነበሩት ጀማዎችን በዚህ ስራ ተሳትፈዋል የእነሱ ተነሻሽነት መቼም ይሄ ነገር እኔ ከመጀመሪያም አላቆሙም በኋላ ባንዲራ ይዞ ምናምን ሲመጡ ምንድን ናቸው የሚል ጭንቅላቴው ሲቀረጽ ነበረ ነገር ግን በኋላ አይ የሚተባበሩ ናቸው እንደውም ፕሬዚደንቱ ሚስባህ ነው የሚባለው ሲሉኝ ከዛ በኋላ ከሚስባህ ጋር ተነጋገርን በቃ ይምን ጥሩ እኛ አንድነት የምንፈልገው እንጂ ሙስሊሙ ድሮም አንድነት የሚፈልገው ሙስሊም ማለት እኮ ዘመናዊ ማለት ነው ሰው ዘመናዊ ነው ከሁሉ ቦታ ከማንኛውም ህዝብ ተደባልቀ የሚሰራ ለምሳሌ እንደው ምሳሌ ለአንስሳ ሽማግሌ ነኝ ቤቴ ወደ ለኮኮላ ካባቢ ነው ለዛታ ቤተ ክርስቲያን ሰው አስታርቅ ተብየ ለገባ ሲሄድ ኩፊያ ካላ ሆረጥ ካትገባ ማለኝ ሲይሉኝ ተጣላው ሲጣላ በኋላ ምንድነው ያሉት ሽማግሌዎች እነሱ መቶ ይሄና አንገት ክራውጥ ይሉናል እንዴ እንዴት እንዴት ተላላሽ ቦታ ተጣልተው ለማስተረቅ ገባ እኛ ጋር ግን ከኛ ይሰራሉ አብለን በላለን አብለን ተጣል ፍቅር ነው ያለ ነው ሙስሊም ማለት እኔ አንድ ሰው ዘመናዊ ነው ማለት እንደ ዘመናዊ ነው ወስተው እንጂ ይሄ ከዚህ ጋር ከዚህ ጋር ወቀት ያለሰው የስራ ጉልበት ያለው ሰው መስራት ይፈልጋል መስራት ይፈልጋል ካለበለዛ ይሄ ሌላ ሃይማኖት ተከታይ ነው ይሄ ሌላ ሃይማኖት ተከታይ ነው እኔ አልልም ድሮ አልልም አሁንም አልልም አንድ ቢያ አንድ ነው ምክንያቱንም በእርግጥ በሃይማኖት ላይ መቻቻል ይከብደኛል እኔ ሃይማኖት ላይ መቻቻላ የሚባለው ቃል በተአምር የሚሆን አይመስለኝም እሱ ግን በስራ በምናምን በጉርብትና አብሮን ስንኖር ነው ደስተኛ ምን በጽዳቱ ወቅት ከሞተ ጅብ ጀምሮ የተገኘ ሲሆን ማደሪያቸው የነበረውም የቀብሩ ለህድ ነው ሌላኛው የግቢው ችግር የመቃብር ስፍራውን ለሁለት የከፈለ ወንዝ ሲሆን ይህ ወንዝ በክረምት ወቅት በወንዙ ዳርቻ የሚገኙ ቀብሮችን እየሸረሸረ የጎርፍ እራት ማድረጉ የሚታወስ ነበር በመጨረሻ ማቶ ዳውድ በዚህ ወጣት ቃል እንደሌላቸው ገልጸው ይህ ወጣት ታቅፎ ቢሰራ ሁሉንም ነገር መቀየር እንደሚችልም አንስተዋል ማስፈላ ማስተላለፍ የምፈልገው እኔ አሁን ወጣቱ በዚህ ቦታ ላይ በጣም ጥሪ ያደረግንለትና ጥሪውን ቶሎ ብሎ ተቀብሎ መስራት እንደሚቻል በአንድነት ስራ መስራት እንደሚቻል አሳይቷል እኔ ያሁም ማንኛውን ሰው ማንኛውንም ሰው ኢትዮጵያ ውስጥ ም ሆነ ማንኛውም ማስተላል ንፈልገው ወጣቱን እንቀፈው ወጣቱ ብዙ ስራ መስራት ይችላል ወጣቱን አናግል ሌላ ስያሜ እየተሰጠ ወጣቱን ማል ማግለል እኔ በጣም የሚያስጠላ ነገር ነው ና እሱን ነገር ቢቀር ወጣት ምን ያህል የራሴ ነው ብሎ በራሱ ተነሳሽነት መቶ ይህን ያህል ፕሮጀክት የሰራ ሰው ቢያቅፈውና ከጎኑ ቢቆሙለት ብዙ ስራ እንደሚሰራ ነው ስለዚህ እኔ አንዳንድ አንድ ወንድሞቻችንም አሉ እዚ የሚያግዙን እነሱንም በጣም እናመሰግናለን እነ ኑሩ ቱርኪ ሌሎችም ሌሎችም ወንድሞች አሉን እንዲሁ ደግሞ የምንድነው ፍቅር ለፍቅር የሚል ፕሮግራም ያላቸውም ሌሎች እንትኖች አሉ እነሱም አግዘውናል እነሱንም የዋሳ አስተዳድር ቅድም እንዳነሱት አመስግነናል እና ወጣቱን እንቀፈው ወጣቱ ብዙ ስራ መስራት ይችላል ወጣቱን አናግል እና ብዙ ነገር የሚመጣው በወጣት መሆኑን አሳይቷል እና ወጣቱን እናግዘው ነው የኔ ማስተላለፍ ከኮሮና ቫይረስ ጋር በተገናኘ ምላ አንስተናላቸው ጥያቄ የቀብር ቦታው አስተዳዳሪ አቶ ሲራጅ ሙስሊሙ ህብረተሰብ መጠንቀቅ እንዳለበት እንዲሁም ቅድመ ጥንቃቄ መመሪያዎችን መከተል እንዳለበት ገልጸዋል ይሄ ሙስሊሙ ህዝብ ራሱ መጠበቅ ነው ያለበት ኮቪድ በጣም ከባድ ሆነዋል በጣም ከባት ሆኗል ምክንያቱንም ድሮኛ እንደገባ ሙስሊሙ ኮቪድ አይገለውም ነበር በኋላ አንድ ሲል ሁለት ሲል መምጣት ተጀመረ ህዝቡ በጣም ድክመት ነው ያለው መንግስትም ራሱ ድክመት ነው ያለው በአንድ ቀብር ላይ አምሳ ሰው ፈቀደ አስር ቀብር ብኖርኛ የምናደረገዋለን ምናደረጋቸዋለን አስር ቀብር እንቆጣጠራል አስር ቀብር ህዝቡ ውጡ እንዴት እንናለን እኛ ያስቸግረናል ስለዚህ እንደምታዩት በታክሲ ብትሄዱ መሄጃ የለም በላይ የሚቀመጡት እዚ ጋር አፉ ሸፍን ብንሎ ሚገላምጠን ይበዛል እኛ ሽማግሌዎች ነን ከነሱ ጋር መጣላትም አንድ ሲል ዘበኞቻችን ደግሞ ይሄ ሁሉ ህዝብ ቀብር ቦታ ነው እንዴት ብሎ ይጣላሉ ከባድ ቦታ ስለሆነ ሙስሊሙ ህዝብ ራሱን መጠበቅ አለበት ራሱን መጠንቅ አለበት በሽታ አላህ ነው ያመጣው እንኳንስ እኛ አሜሪካን ማለት ቻለችውም አዋቂንን እኛንን ጎበዞች የሚል ሰዎች ማለት አልቻሉትም ስለዚህ አላህ ያመጣውን ነገር እሱ እስኪያነሳን ድረስ ራሳችን እንጠብቅ ነው ምንደው መካነ መቃብሮች ከዱንያ ህይወታችንን ስናጠናቀቅ የምንጓዝበት ስለሆነ ለዚህ ቦታ ትልቅ እንክብካቤ ሊደረግለት እንደሚገባ ማስገንዝበዋል አሰላሙ አሌይኩም ወራህመቱላ ወበረካቱ እንኳን ለ1442 ተኛው የረመዳን ጾም በሰላም አደረሳችሁ አደረሰን ታላቁ የረመዳን ወር ተውባን በረከትን መንጻትን ይዞው ልንመጥቷልና ደርሶ ከሚጾሙት ጾሞን ከሚጠበቁት አላ ያድርገን በዚህ ታላቅ ወር የምንናወጥበት ሳይሆን የምንለወጥበት በጌታችን የፍቅር ማህደር ተከትበን በረያም በር ሰተት የምንልበት ወር ይሆንልን በዚህ በተከበረ ወሩ ከዘመዶ ከወዳጆ እንዲሆን ከቤተሰቦ አፉታን በማስቀደም ረመኑን ጠባበ ይያልም በዚሁ በተከበረ ወር ምርትና አገልግሎት ማስተዋወቅ ሽሻወ የእኛን ቲቪ ይምረጡ እንላለን ቢላል ሳተላይት ቲቪ የረመዳን ዝጅት አጠናቁ እናንተ ንየጠበቀ ይገኛልቢላልሳተላይ ቲቪ ለሁሉም ቢላል ሳተላይት ቲቪ ለሁሉም ይቺ ግን እንዴት ነሽ ቡቡ ቢጠና አባት ስሜቴ ሀድጃም ሙራዱ ሽሪፍ በጥን ሻዒር ይባላል በተውራት በእንጅል ገድሉ የረቀቀ እንደ ጸሐይ በርቶ ከፈለቀ እንደዚ አያስቡ ብዬ ማስበው ነገር ስህተት እንደነበረ የተረዳሁበት ነው ወይም ቴምር ልሁን ሆዱን የምነካው ጥፍጥና ምሰጠው ግጥም በባህሪው እምቅ ነው ዘመን እንደ ጌጣ ተገላባጭ ሆኖ ዛሬ አለቀሻሉ ማሀፀንሽ መክኖ ሸታለ ወገን አትመኑት ከቶ የግጥም መመዘኛዎች አሉት ዝም ብሎ ግጥም አይገጠምም የድምጻችን ይሰማ የትግል ውጤቱ ለሀገር ፈርቀዳጅ ለውጡም በማምጣቱ የሆኑ መግለጫ የመምሰል ባህር ያለው ሀያሺ ሙስሊሞች ወሎ ሆሮ ሜዳ ከህዝብ ተወካዮች ምክር ቤት የተሰጠ አይነት መግለጫ አደገምና ወረገጠ ፈረገጠ ፈረጠጠ ይሄ ጠንካራ ጎኑ ነው አንዱ በሌላው ላይ ጦር እየሰበቀ ለዓለማዊ ጥቅም እየተቧጨቀ ጥሩ ገጣሚ እንዲወጣ የሚችል እንደሆንክ ይሄ የሚያሳይ ነው ይህም በአይነቱ ልዩ የሆነ ፕሮግራም ስፖንሰር ለማድረግ የምትፈልጉ በስልቅ ቁጥር 97824 ደውላችሁ ሙሉ መረጃ ማግኘት ትችላላችሁ ተመልሰናል የረመዳን ጾም ከአላ የታዘዘ ሲሆን ለህብረተሰቡ ደግሞ ንጽህናን የቅርባይነትን እንዲሁም ደግሞ መረዳዳትን የሚያላብስ ትልቅ ወር ነው ይህንን በተመለከተ ፈቲያኗር ተከታዩን ትለናለች ረመዳን በህጅራ አቆጣጠር 9ጠኛው ወርና በሙስሊሞች ዘንድ የጾም ጸሎት ወር ነው ረመዳን ከአምስቱ የእስልምና ማዕዘናት ውስጥ አንዱ ነው እና 29 ወይም 30 ቀናትም ይቆያል ከፀሐይ መውጫ ጀምሮ እስከምትጠልቅ ድረስ መጾም ላቅ ወይም ለአቅመ መሄዋን ለደረሱ ሙስሊሞች ፈርድ ወይም ግዴታ ነው የክሮኒክ በሽተኞች መንገደኞች አረጋውያን ጡታጥቢ እናቶች የስኳር በሽተኞች ወይም የወራወባ ያላቸው እንስቶች ሲቀሩ ከሱቢ ወይም ፈጅር አዛን ቀደም ብሎ በሌሊት ንጋት ላይ የሚበላው ምግብ ስሁርና ምሽት ከመግሪብ አዛን በኋላ የሚፈታበት ምግብ ኢፍጣር ይባላል የጾም መንፈሳዊ ሽልማቶች ወይም ሰዋ በረመዳን ውስጥ እንደሚባዙ ይታመናል በዚህ መሰረት ሙስሊሞች ከምግብና መጠጥ ብቻ ሳይሆን ከትንባሆ ምርቶች ከባለ ጋር ጾታዊ ግንኙነት እንዲሁም ከመጥፎ ባህር ይቆጠባሉ ሰላት እና ቁርአንን መቅራት ያበዛሉ ሙስሊሞች ብዙን ጊዜ በጸሎት በሰላት እና በሰደቃ ወይም በምጽዋት እንዲሁም ስነ ምግባራቸውን ለማሻሻል በመጠር ያሳልፋሉ ረመዳን ሲደርስ የገነት በሮች ይከፈታሉ የገሃነም በሮች ይዘጋሉ ና ሰይጣናት የሚታሰራሉ አንዳንድ ሙስሊም አላህ ለረመዳን ወር እንዲያደርሰው ና አድሶትም ጾሙ ላይ ስግደቱ ላይ ይሆናልና ሌሎች አምልኮዎች ላይ አላህ እንዲያግዘው አላህን መለመን አለበት ምክንያቱም ይህ ወር በአንድ ሙስሊም ህይወት እድል ነው ረሱል ሰለላሁ ዐለይሂ ወሰለም ረመዳንን አምኖና ምን ዳውን ከአላህ ከጀሎ የጾመ ያለፈው ወንጀል ይማርለታል ስለዚህ ይህ ወር ላይ መለስ የሚችል እድል ነው ሙስሊም የሆነ ሰው ረመዳን ሲመጣ ይደሰታል ተስፋም ያደርጋል በደስታና በጉጉት ነው የሚቀበለው እድሉን በደንብ በአላህ ተዛዝ ላይ ነው የሚያሳልፈው ለይቱን በመቆም ቃሉን በመጾም ቁርአን በመቅራትና አላህ በማስተዋስ ነው የሚያሳልፈው በረመዳን ወር የማፍጠር ወይም ጾም የመስበር ጉዳይ ትልቁ ቦታ ይይዛል ነብዩ ቃኑ ሙሉ ጾመው አንዳንድ ጊዜ የሚያፈጥሩት በአንድ ቴምር ብቻ ሊሆን ይችላል በእርግጥ በእርሳቸው ጊዜ ምግብ እንደ ልብ ስለሌለም ሊሆን ይችላል ነገር ግን አልፎ አልፎ ብዙ ምግብ ሲያገኙ እንኳን ከላይ የጠቀስ ነውን አንድ ሶስተኛ ብቻ ነበር ወደ ሆዳቸው የሚያስገቡት ሀኪሞችም ቀኑን ሙሉ የጾባ አንጀት ብዙ ምግብ ከወሰደ የአንድ ሰው ጤና እንደሚታወቅ ከነገሩ በተጨማሪ ምግብ ማግበስበስ ከነብዩ የህይወት ፈለግ ጋር የሚጣረስ ነው ጸሀይ ጠልቃ ጾማችንን ከሰበረን ወይም ካፈጠረን በኋላ ተራዊ የተባለ መስጊድ ውስጥ በጋራ የሚሰ ሲያሰገድ አለ ተራዊ 23 ረካ ያሉት የሱና ወይም ፍቃደኝነት ሰላት ነው በተራዊ ሰላት ሙስሊሞች በአንድ መስጂድ ውስጥ ከመሰባሰባቸው በላይ አንድ ሰው ከአምላክ ጋር ያለውን ግንኙነት በእጅጉ የሚያጠናክርበት ነው ምጽዋት በረመዳን ነቢዩ መሐመድ ሰለ ላሁ በረመዳን ወር በጣም ለጋስ ናቸው በቡሃሪ ሀዲስ ውስጥ ኢብን አባስ እንደዘገቡት ነቢዩ ካለው ሰዎች መካከል በጣም ለጋስ ናቸው በተለይ ደግሞ በረመዳን ወር የበለጠ ለጋስ ነበሩ በተጨማሪም በቡሃሪ ሀዲስ ውስጥ ያለው የነቢዩ ንግግር ይህን ይመስላል በየቀኑ ስት ስትወጣ በማንኛውም ሰው መገጣጠሚያ ወይም አጥንት ወይም እጅና እግሩ ላይ ሰደቃ ወይም ምጽዋት አለ ሁለት ሰዎችን በፍትሐዊነት መዳኘት ሰደቃ ወይም ምጽዋት ነው አንድን ሰው በመጓጓዣ እንስሳው ላይ እንዲወጣ ማገዝ ወይም እቃውን መጫን ሰደቃ ነው መልካም ንግግር ሰደቃ ነው ለስግደት የምናደርገው እያንዳንዱ እርምጃ ሰደቃ ነው ከመንገድ ላይ እንቅፋቶችን ማስወገድ ሰደቃ ነው በሌላ ሀዲስ ላይ ደግሞ ፈግግታ በራሱ ሰደቃ ነው ብለዋል ምስጋና በረመዳን አማኞች ጊዜም ቢሆን አመስጋኞች መሆን አለባቸው በተለይ ደግሞ በረመዳን ወር የምስጋናቸው መጠን ከፍ ማለት አለበት በአል አልባኒ ሀዲስ ውስጥ ነብዩ ይህን ተናግረዋል በእርግጥም ምግብ የበላና ውሃ የጠጣ አንድ ሰው ለአላህ የሚያቀርበው ምስጋና ከጾመኛ ሰው እኩል ያስገኝለታል። አላህ በቁርአን ውስጥ እንዲህ ይለናል ጌታችሁ ብታመሰግኑ በእርግጥ እጨምርላችኋለሁ ብትክዱ ምቀጣችኋለሁ ቅጣቴ በእርግጥ ብርቱ ነው እና በማለት ባስታወቀ ጊዜ አስታውሱ ይላል ኢብራሂም ምዕራፍ ሰባት ምስኪኖችን ቤተሰባቸውንና ወዳጆችን መጠየቅ ነብዩ በረመዳን ወር ቤተዘመዶችን የመጠየቅና ና እንግዶችን ለማፍጠሪያ የመጋበዝ ልምድ ነበራቸው በተለይ ደግሞ ምንም የሌላቸውን ምስኪኖች በረመዳን ወር ያበሉ ነበር አላህ በቁርአን ውስጥ እንዲህ ይላል ሰይጣን እንዳትለግሱ ድህነትን ያስፈራራችኋል በመጥፎም ያዛችኋል አላህም ከእርሱ የሆነን ምህረትና ችሮታን ይቀጥራችኋል አላህም ችሎታው ሰፊና አዋቂ ነው ምህረት መሻት በረመዳን አላህ የነብዩን ኃጢያት ሰርዞ ጀነትን ቃል ገብቶላችኋል ነገር ግን ነብዩ ሰለላሁ ዐለይሂ ወሰለም ጊዜም ቢሆን ያአላህን ይቅርታ ከመለመን ቦዝ ነው አያቁም በተለይ ደግሞ የበረከትና የምህረት በር በሁሉም አማኞች በሚከፈትበት የረመዳን ወር ላይ ከሌላው ጊዜ በለጠ ያአላህ ምህረት ጠይቃሉ አላህ በቁርአን ውስጥ እንዲላል ከጌታችሁ ወደ ሆነችው ምህረት መጠኗ እንደ ሰማይና ምድር ስፋት ወደ ሆነችው ገነት ተሽቀዳደሙ ለነዚያ አላህና በመልክተኞቹ ላመኑ ተዘጋሽታለችና ይህ አላህ ችሎታ ነው ለሚሻው ሰው ይሰጠዋል። አላህ የታላቅ ችሎታን ባለቤት ነው ይላል ረመዳን ከሌላ ወር የተለየ የሚያደርገው የውስጥ ፍላጎታችን እንዲሟላል አላህ ጸሎትና ልመና የምናደርስበት ወር በመሆኑ ነው ነብዩ መሐመድ ሰለላሁ ዐለይሂ በኢብን ማጃ ሀዲስ ውስጥ እንዲሂሉናል የእያንዳንዱ ጾመኛ ጸሎት በእያንዳንዱ ማፍጠሪያ ሰአት ላይ መለስ ይገኛል በአጠቃላይ በረመዳን ወር የነበረው የነብዩ ህይወት ይሄን ይመስላል ቁርአንን መቅራት ወይም ነብዩ ማንበብና መጻፍ የማይችሉ በአምራቸው ውስጥ ያለውን ነው የሚያነቡት ለሰላቶች ትኩረት መስጠት ተጨማሪ የሱና ሶላቶችን መስገድ የሌሊቶቹንም ማድረስ ምጽዋቶችን መስጠት ከቤተሰብ ጋር ማሳለፍ ምስኪኖችን እንግዶችን ቤት መጋበዝ ከአላህ ምረት መሻት ወይም መጠየቅ ዱአ ወይም ጸሎት ማድረግ በመጨረሻም በነቢዩ የአጎት ልጅ አሊ በአል በሀይቅ ሀዲስ ውስጥ ነቢዩን እንዲህ ጠቅሷቸዋል ያላህ ምልክተኛ ሆይ በረመዳን ወርጥ ምርጥ የተባለው ተግባር ምንድነው ሲባሉ ነብዩ እንዲመለሱ አንተ አቡ ሀሰን ሆይ በዚህ ወር ምርጥ የተባለው አላህ ከከለከለው ነገር መራቅ ነው በዚህ ቅዱስ ወሬ አላህ ሰላም በረከትና ፍቅር በሀገራችን ላይ ይውረድ የተመድ የጸጥታው ምክር ቤት በትግራይ ክልል ጉዳይ ላይ ዛሬ ይወያያል ተብሏል የተባበሩት መንግስታት የጸጥታው ምክር ቤት በኢትዮጵያ የትግራይ ክልል ባለው ጉዳይ ላይ ዛሬ እንደሚወያይም የመንግስታቱ ድርጅት የጃኔቫ ቢሮ ማስታውቋል ተመድ በትዊተር ገጹ እንዳለው ደግሞ የድርጅቱ የእርዳታ ዘርፍ ኃላፊ ማርክ ሎርኮ ለተፈናቃዮቹ እርዳታ ከማቅረብ አንጻር ያሉትን ችግሮች ደግሞ በተመለከተም አስራ አምስቱ የጸጥታው ምክር ቤት አባላትም ገለጻ ያደርጋሉ በአሜሪካ የተጠራው የዛሬው ስብሰባ በዝግ እንደሚካሄድም ተገልጿል ከዚህ ቀደምም የካቲት 25 ቀን 2013 በተመሳሳይ ጉዳይ ላይ አሜሪካ በየጠራችው ስብሰባ የተካሄደ ሲሆን ደግሞ በጸጥታው ምክር ቤት ቋሚ አባላት ሩሲያ ና ቻይና እንዲሁም በተለዋጭ አባሏ ህንድ ተቃውሞ በኢትዮጵያ ላይ የጋራ መግለጫ ሳይመጣ መቅረቱ ደግሞ ይታወሳል ቀጥለናል እየተከታተላችሁት የምትገኙት ቤሲቲ የረከቦት የመረጃ ሰዓታችን ነው አሁንም በርካታ ጉዳዮች ይዘናል አብራችሁን ቆዩ የአላባ ዞን ሙስሊም ወጣቶች ጀምአ 500 ለሚሆኑ አቅመ ደካማ የህብረሰብ ክፍሎች የረመዳንን ጾም መያዣ የአስቤዛ ድጋፍ አድርገዋል ድጋፍ የተደረገውም ለእያንዳንዱ ተረጂ የህብረተሰብ ክፍል 40 ኪሎ የተፈጨ የበቆሎ ዱቄት 5 ኪሎ የጮርባ ቅንጬ እና ደግሞ አንድ ሌትር ዘይት ነው ወጣት ጀማዎቹ ለዳካማ የህብረተሰብ ክፍሎችም ድጋፍ ያደረጉት የወጣት ጀማው ሰብሳቢ ኡስታዝ ሻህ ሁሴን መሐመድ ቃባቶ እንደተናገሩት ደግሞ ለደካማ የህብረተሰብ ክፍሎችም የተደረገው የአስቤዛ ድጋፍ ከጀማው አባላትም ከተለያዩ ባለሀብቶችና ከባህር ማዶ ከሚገኙ አካላት መሰብሰቡ ማስረድተዋል በድጋፉ አሰጣጡ ፕሮግራም ላይም ተገኝተው ንግግር ያደረጉትም የሀላባ ቆሊቶ ከተማ አስተዳደር ምክትል ከንቲባና የገቢዎች ጽፈት ቤት ኃላፊ አቶ መሐመድ አሚን ሐጂ ማህዲ በበኩላቸውም ይህ የረመዳን ወር አቅመ ደካማ የብርሰብ ክፍሎችን መደገፍ የሚወደድ በመሆኑም የሐላባ ዞን ሙስሊም ወጣቶችም ጀምአን ለሰሩት የበጎ አድራጎት ስራ አመስግነው ሌሎች ወጣቶችም የእነሱን በጎ ተግባር ልምድ ሊወሰድ እንደሚገባ ደግሞ አጽኖትም ሰጥተውታል የመራጮች ምዝገባ ማካሄድ የጀመሩና አጠቃላይ የምርጫ ጣቢያዎችም ዝርዝር እንደሚከተለው ቀርቧል አዲስ አበባ 1662 የመራጮች መዝገባ የጀመሩ ጣቢያዎችም 1848 አጠቃላይ የምርጫ ጣቢያዎችም አሉት አፋር ደግሞ የመራጮች መዝገባ የጀመረ የምርጫ ጣቢያ የለም ምክንያቱ ደግሞ የቆሳቆስ ማሰራጫ ችግር አጠቃላይ ያሉት ደግሞ የምርጫ በዛ ውስጥ ያሉ ጣቢያዎችም 143 ናቸው አማራ ክልል ደግሞ 6558 የመራጮች መዝገባ የጀመሩ ጣቢያዎቹ ደግሞ 12199 አጠቃላይ የምርጫ ጣቢያዎችም አሉ ቤንሻንጉል ጉምዝም 286 የመራጮች ምዝገባ የጀመሩ ጣቢያዎች ናቸው 699 አጠቃላይ የምርጫ ጣቢያዎችም አሉት ጋምቤላ 383 የመራጮች ምዝገባ የጀመሩ ጣቢያዎችም ሲኖሩ 431 አጠቃላይ የምርጫ ጣቢያዎችም ይገኛሉ በኦሮሚያ ክልል ደግሞ 8545 የመራጮች ምዝገባ የጀመሩ ጣቢያዎች ሲሆኑ 17623 አጠቃላይ የምርጫ ጣቢያዎች የሚገኛሉ ሐረሪ 120 የመራጮች መዝገባ የጀመሩ ሲሆን 285 አጠቃላይ የምርጫ ጣቢያዎች ደግሞ በዚህ ክልል የሚገኛል ድሬዳዋ 29 የመራጮች መዝገባ የጀመሩ ጣቢያዎች ሲሆኑ 431 አጠቃላይ የምርጫ ጣቢያዎች የሚገኛሉ በደቡብ ብሔር ብሔረሰቦችና ህዝቦች 5000 271 የመራጮች መዝገባ የጀመሩ ጣቢያዎች ሲሆኑ 8281 አጠቃላይ የምርጫ ጣቢያም በዚህ ክልል ውስጥ ይገኛል ሲዳማ 2117 የመራጮች መዝገባ የጀመሩ ጣቢያዎች ሲሆኑ 2247 አጠቃላይ የምርጫ ጣቢያዎችም ይገኛሉ ሶማሌ የመራጮች መዝገባ የጀመረ የምርጫ ጣቢያ የለም ምክንያቱ ደግሞ የቁሳቁስ ማሰራጫ ችግር ነው ተብሏል አጠቃላይ ያሉት ደግሞ የምርጫ ጣቢያዎችም 457 ናቸው በአጠቃላይ ካሉት 50 ሺህ የምርጫ ጣቢያዎችም በ25151 የምርጫ ጣቢያዎች ብቻ ነው ምዝገባ የተካሄደውም ተብሏል ሌላው በዝርዝር የተመለከትነው ጉዳይ በኢትዮጵያና ሱዳን መካከል ያለው የህዝብ ለህዝብ ግንኙነት ለማጠናከር የሚረዱ ተግባራትን ማከናወን ከመቼውም ጊዜ በላይ እንደሚገባ የሱዳን የዓለም አቀፍ ህዝቦች ወዳጅነት ምክር ቤት ዋና ጸሐፊ ሳልዋ መሐመድ ገልጸዋል ተጨማሪውም ዘገባ እንደሚከተለውም ተዘጋጅቷል በሱዳን የፌድሪ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ይበልጣል አምሮ ከሱዳን የዓለም አቀፍ ህዝቦች ወዳጅነት ምክር ቤት ዋና ጸሐፊ ሳልዋ ሙሐመድ ጋር ውይይትም አድርገዋል በውይይታቸውም በኢትዮጵያና ሱዳን መካከል ያለውን የህዝብ ለህዝብ ግንኙነት ለማጠናከር በሚረዱ ጉዳዮች ዙሪያ መክረዋል በውይይቱ ወቅትም አምባሳደር ይበልጣል ኢትዮጵያና ሱዳን ጠንካራ የታሪክ የባህልና የህዝብ ለህዝብ ትስስር ያላቸው ሀገራት መሆናቸውን በመጥቀስም መንግስታት ቢለዋወጡም የህዝብ ለህዝብ ግንኙነቱ ዘላቂና ዘመን ተሻጋሪ እንደሆነም ገልጸዋል በዚህ ረገድ የሁለቱን ሀገራት ህዝቦች ግንኙነትና ትስስር የበለጠ ለማጠናከር የሚረዱ ተግባራትን ከመቸውም ጊዜ በላይ አጠናክሮ ማከናወን ቆልፍ እንደሆነም አስምረውበታል አምባሳደሩ አክለውም እንዲረፔን አቆጣጠር ኖቬምበር 2019 የሱዳን የፐብሊክ ዲፕሎማሲ ቡድን በሀገራችን ያደረገውን ስኬታማ ጉብኝትም አስታውሰዋል በተመሳሳይ የኢትዮጵያ የፐብሊክ ዲፕሎማሲ ቡድን ወደ ሱዳን ለማምጣት ዝግጅት በማድረግ ላይ እያለ በኮቪድ-19 ምክንያትም ሳይመጣ መቅረቱን ጠቅሰው ከምክር ቤቱ ጋር በመተባበር የልውካን ቡድን በሱዳን ጉብኝት እንዲያደርግ እንደሚሰሩ ቃል ገብተዋል ኤምባሲው በተጨማሪም የኢትዮጵያና ሱዳን የህዝብ ለህዝብ ግንኙነትም የበለጠ የሚያጠናክሩ የተለያዩ መድረኮችን ለማመቻቸት ያለውን ዝግጁነት አረጋግጠዋል ወይዘሮ ሳልዋ መሐመድ በበኩላቸው የኢትዮጵያና ሱዳን ህዝቦች አንድ ህዝቦች መሆናቸውንና ግንኙነታቸውም ታሪካዊ ጥልቅ እንደሆነም ጠቅሰዋል ዋና ጸሐፊዋ አክለውም እንደ ኢውሮፓያን አቆጣጠር ኖቬምበር 2019ም በአዲስ አበባ የነበራቸውን የተሳካ ጉብኝትን ማስታውሰው በሁለቱ ሀገራት መካከል ያለውን የህዝብ ለህዝብ ግንኙነት ለማጠናከር የሚረዱ ተግባራትን ማከናወን ከመቸውም ጊዜ በላይ እንደሚገባም አስምረውበታል በዚህ በኮሮና ቫይረስ ምክንያትም ሳይካሄድ የቀረው የኢትዮጵያ የፐብሊክ ዲፕሎማሲ ልኡካን ቡድን ጉብኝትም በአጭር ጊዜ ውስጥም ይደረግ ዘንድም ዝግጁነታቸውም ገልጸዋል በተጨማሪ ምክር ቤቱ የሁለቱን ሀገራት ለገብ ግንኙነትም የሚያጠናክሩ የተለያዩ የባህል መድረኮችን ሲምፖዚየሞችና ወርክሾፖችን ከኢትዮጵያ ኤምባሲ ጋር በመተባበር ለማከናወን ያለውን ዝግጁነትም በድጋሜ ማረጋገጣቸውን የውጭ ጉዳይ ሚኒስቴርም አስታውቋል ልዩ የህዝብ ትራንስፖርት አገልግሎት የሚሰጡ ተሽከርካሪዎች መነሻ ወደ ላምበረት መናሪያ ተዛውሯል። የፌዴራል ትራንስፖርት ባለስልጣን የህዝብ ትራንስፖርት አገልግሎት ተደራሽነትን ለማስፋትና ዘመናዊ ለማድረግም እንዲሁም የተሳፋሪዎችን ደህንነትና ምቾት ለመጠበቅ በያዘው ተቋማዊ ውጥን መሰረትነትም ልዩ የህዝብ ትራንስፖርት አገልግሎት የሚሰጡ ተሽከርካሪዎችን መነሻ ወደ ላምበረት መናሪያ ማዛውሩን አስታውቋል ልዩ የህዝብ ትራንስፖርት አገልግሎት በመስጠት ላይ የሚገኙ ዘመናዊ አውቶቡሶች መነሻቸውን በአዲስ አበባ የተለያዩ አካባቢዎችም በማድረግም ወደ ብዙ የኢትዮጵያ ከተሞችም የጉዞ አገልግሎት ሲሰጡ ቆይተዋል ሆኖም የአገልግሎት አሰጣጡን ምቹ ለማድረግም አውቶቡሶቹን ከአንድ የጋራ መነሻ እንዲንቀሳቀሱ በተላለፈ ውሳኔ ከሚያዝ አንድ ቀን 2013 ጀምሮም ሁሉም የልዩ የህዝብ ትራንስፖርት አገልግሎት ሰጭ ተሽከርካሪዎችም የአዲስ አበባ መነሻ ወደ ላምበረት መናሃሪያ መዛወሩን ብስራት ራዲዮ ከፌዴራል ትራንስፖርት ባለስልጣን ባገኘው መረጃም ተረድቷል ሌላው ጉዳያችን ኢትዮ ቴሌኮምን ይመለከታል ኢትዮ ቴሌኮም የአራተኛ ትውልድ ፎርጂ ኤልቲኢ አገልግሎት በደቡብ ደቡብ ምዕራብ ሪጅን በይፋስ ጀምሯል አገልግሎቱ በደቡብ ክልል ስድስት ከተሞችን ተጠቃሚ የሚያደርግ ሲሆን በወላይታ ሰዶ ከተማ በይፋ ተጀምሯል አገልግሎቱ በወላይታ ሶዶ ወልቂጤ ጂንካ 40 ምንጭ ቡታ ጅራና ሆሳና ከተሞችም 600 ነዋሪዎችን ተጠቃሚ ያደርጋል ነው የተባለው የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬዮት ታምሩ አገልግሎቱ በሀገሪቱ የተለያዩ ክፍሎችን የማስፋፋት ስራ ተጠናክሮ መቀጠሉም ተናግረዋል የቴሌኮም ማስፋፊያ ስራ የተቋሙን ገቢ ከማሳደግ ባለፈም ከተሞች እንዲለሙ የስራ እድል እንዲፈጠር የስራ አማራጮችም ለማስፋት ምርትና ምርታማነትን ለማሳደግ ብሎም ሻጭና ገዥን በቀላሉ ለማገናኘት እንዲሁም የዕለት ተዕለት እንቅስቃሴን ለማቃለል ከፍተኛ ሚና አለው ብለዋል ለረዥም ዓመት በአዲስ አበባ ብቻ የነበረው አገልግሎትም ወደ ተለያዩ የሀገሪቱ ከተሞችን በማስፋፋትም የኢኮኖሚ እድገቱን በማሳደግ ዜጎች በአካባቢያቸውም ተጠቃሚ እንዲሆኑም ለማስቻል ሚናው ከፍ ያለ መሆኑም ገልጸዋል የአራተኛ ትውልድ ኤልቲኢ አገልግሎትም የማስፋት ስራም በመቶ ከተሞች ተግባራዊ ለማድረግም ታቅዶ እየተሰራ እንደሚገኝም ይታወሳል የሶማሌ ክልል ኦሎሞች ፈሮናዊ የሴት ልጅ ግርዛትን የሚከለክል ውሳኔ ለመስጠት ሊቀመጡ ነው ተብሏል ይህንን ጉዳይ ደግሞ የተከታተለቸው ፈቲያ የሶማሌ ክልል እስልምና ጉዳዮች ምክር ቤት የሴት ልጅ የብልት ትልተላ መስፋት ከእስልምና ሀይማኖት ጋር ቁርኝነት እንደሌለው የሚገልጽ ና ተግባሩን የሚከለክል ብይን ወይም ፈተዋ ለመስጠት በቅርቡ እንደሚሰበሰብ ተገልጿል ምክር ቤቱ ያረቀቀው ይህ ፈተዋ የሴት ልጅን የብልት አካላት ከመቁረጥ ባሻገር ለሽንት ብቻ የሚሆን ቀዳዳ በመታው ሙሉ በሙሉ የመስፋት ሂደትን ፈርኦናዊ የሴት ልጅ ግርዛ ሲል ጠርቶታል ይህም በአለም የጤና ድርጅት መስፈርት መሰረት ሶስተኛ ደረጃ የሚባለው የብልት ትልተላ አይነት ሲሆን እጅግ የከፋ የሚባለው ነው ውለማዎች ከረመዳን ወር በኋላ በተሻለ ፍጥነት ተሰብስበው ረቂቁን ያጸድቁታል ተብሎ እንደሚጠበቀ ክልሉ መድረስ ለቢቢሲ ገልጿል በሶማሌ ክልል ከሚገኙ አስራ አንድ ዞኖች የሚመጡ ቁላሞች በጅጅጋ ከተማ ተሰብስበው ረቂቁን ካጸደቁት በኋላ ወደ አቃቢ ህግ ተልኮ ህግ ሆኖ ይጸድቃል ተብሎ ይጠበቃል የአለም የጤና ድርጅት ሶስተኛ ደረጃ የግርዛት አይነት የሚለው የሴትን ልጅ ብልት የላይኛውን አካል በመቁረጥ ና ሁለቱን ከንፈሮች በመተልተል ብሎም ለሽንት የምትሆን ቀዳዳ ብቻ በማስቀረት ብልትን የማስፋት ተግባር ነው በተጨማሪም አንዲት የተሰፋች ሴት በምታገባበት ወቅት የተሰፋ እንደገና በስለት የሚተረተር ይሆናል ባለ ሀያ ገጹ ፈትዋ በቀዳሚ ገጾቹ ላይ የሰብአዊ መብቶችን ከቁርአን ጋር በማያያዝም ያብራራል በሸሪአ ማስረጃነት አንዲት ነፍስ መግደል ወይም አካል መቁረጥም ሆነ መጉዳት የተከለከለ ነው ሲል ያስረዳል የእስልምና ሀይማኖት አምስት የሰው ልጅ መብቶችን ወይም ሀቆች እንዲረጋገጡ እንደሚያስቀምጥ እና ሻሪአም ይህንን የመፈጸመ ዋና ግቡ መሆን እንዳለበት ይናገራል የእምነት በህይወት የመኖር የሀብት ባለቤትነት የማንነት ክብርና የአእምሮ ነጻነቶች መሆናቸውን ገልጾ እነዚህ መብቶች በክልላችን እንዲጓደሉ ያደረገውን ፈርዖናዊ የሴቶች ግርዛትን ለመከልከል እና በዚህ ዙሪያ የሚነሱ ጥያቄዎች ላይ ብይን መስጠት ሸሪአዊ ና ሰብአዊ ግዴታ ነው ሲል የብይኑን አስፈላጊነት ያስረዳል ፈርዖናዊ የሴቶች ግርዛት በሴቶች ሰውነት ብሎም ህይወት ላይ ድንበር ያለፈ ጥቃት ነው ለሴቶች በሃይማኖታቸው የተሰጣቸውን መብቶች የሚጎዳ አደገኛ ጎጂ ልማድ ነው ሲልም ድርጊቱን ያወግዛል ረቂቅ ፈቷ ከሰብአዊ መብቶች ለማሻገርም ተግባሩ የሚያመጣውን የጤና ጉዳት በሳይንሳዊ ጥናቶች እና በእስላማዊ ምሁራን የተሰሩ ዳሳዎችን በማጣቀስ ዝርዝሯል ድርጊቱ በስነ ልቦና ላይ የሚያመጣቸውን ጉዳቶችም አትቷል የፈተዋ ኮሚቴው 14 ምክራ ሀሳቦችን ያስቀመጠ ሲሆን በተለይም በመጀመሪያ ሁለት ነጥቦቹ ላይ በሴቶች ግርዛት ላይ ቁርጠኛ አቋም ይዟል የሴቶች ግርዛት ሴት ልጅ የሚጎዳ ተግባር ስለሆነ እንከላከላለን እናወግዛለን የሚለው የመጀመሪያው ነጥቡ ሲሆን ቀጥሎ ፈርኦናዊያን ግርዛት ለመከላከል ከህግ አካላት ጋር በጋራ መስራት ሲልም አስቀምጧል በሶማሌ ክልል ክልል መስሊስ ውስጥ የፕሮግራም አስተባባሪ የሆኑት አብዲ አብዱላህ ይፈት ሃይማኖታዊ ትርጉም የተሰጠው ክልሉ ላይ ያሉ ሴቶች ልጆች ላይ ሲደርስ የቆየውን ተግባር በማስቆም ትልቅ ትርጉም ይኖረዋል ሲሉ ለቢቢሲ ገልጿል በተለይም ከአቃቢ ህግ ከፖሊስና ከፍርድ ቤት ጋር በትብብር ለመስራት የሚያስችል ስለሚሆን በኦላማዎች ከጸደቀ በኋላ ወደ ህግነት መቀየሩ ትልቅ ትርጉም ይኖረዋልም ብለዋል በሌሎች የምክራ ሀሳቡ ክፍሎች ላይም በተለይም በተለያዩ አማራጮች ህብረተሰቡን ማስተማር ና የሚመለከታቸውን ባለድርሻዎች ማሳተፍ ቁልፍ ተብለው ተዘርዝረዋል እንዲሁም መግረስ ተግባር የሚተዳደሩ ሰዎችን አማራጭ የስራ እድል መፍጠር ና ከዚህ ድርጊት እንዲወጡ ማስቻል ሌላው ቁልፍ ተብሎ የተነሳ ሀሳብ ነው የፕሮግራም አስተባባሪው አብዲ አብዱላሂ እንደሚሉት ይህ ፈተዋ መጽደቅ በሶማሌ ክልል ድርጊቱ ሃይማኖታዊ ነው ብሎ በማሰብ የሚፈጸም በመሆኑ ምክንያት ይህ ውሳኔ ትልቅ ሚና ይኖረዋል ብለዋል ይህ ፈርኦናዊ የሚባለው ግርዛት በሶማሌ ክልል ከዘጠና በመቶ በላይ የሚተገበር የግርዛት አይነት መሆኑን የሚገልጹት አብዲ ለዚህ ነው በዚህ ላይ ቅድሚያ የሰጠ ነው ሲሉም ለቢቢሲ ተናግረዋል ሶማሌ ክልል ያሉ ውለሞች ተሰብስበው ይህ ረቂቅ ፈተዋ ካጸደቁት የሴትን ልጅ ብልስ መተልተልና መስፋት ሀራም ወይም የተከለከለ ተብሎ የሚወገዝ ይሆናል ረቂቅ ፈተዋ ፈርዖናዊ የሴቶች ግርዛት በቅዱስ ቁርአን በነብዩ ሀዲስ ሱና በኡለሞች እጅ መሰረት ሀራም መሆኑን ተረጓግጧል የሚል ፍርድ ኡለማዎች እንዲወስኑበት የቀረውን ብይን ነው በተጨማሪም ይህን ተግባር የፈጸመው ሰው ቅጣቱ ሙሉ የደም ካሳ እንደሆነም ይገልጻል ሶማሌ በውስጥ ጉዳዩን ማንም ጣልቃ እንዲገባ አልፈቅድም ብላለች የሶማሌ መንግስት የፕሬዚዳንቱን የስልጣን ማራዘሚያ ውሳኔ እንደጸና በመግለጽም ዓለም አቀፉ ማህበረሰብም የሀገሪቱን የዲሞክራሲ ሂደቶችን ለማደናቀፍ እየፈለገ ነው ሲልም በብርቱ ተችቷል የውጭ ጉዳይ ሚኒስቴር በመግለጫው ከአንዳንድ አለም አቀፍ አጋሮቻቸው በሰጡት መግለጫ መደናገጣቸው ደግሞ ገልጸዋል ይህንን የእኛን ውሳኔ እኚህ ሀያላን ሀገራትም በተሳሳተ መንገድ ተረድተው ብሏል የብሔራዊ ተቋማትን የፖለቲካ ነፃነትና ሉዓላዊ መብቶችን የሚሸረሽሩ በማስፈራራትን የተሞሉ የብጥብጥ መገለጫዎችን በሶማሌያዊ ውስጥ ደግሞ አሸባሪ ድርጅቶችና ጸረ ሰላም አካላትን ለማበረታታት ብቻ ያገለገሉ እንደሆነም እንጂ ይህ ለእኛ አንዳችም ጥቅም የለውም ብሏል ሚኒስቴሩ ይህንንም የፓርላማ ውሳኔ ማዓለም አቀፍ አጋሮቻቸው ወደ መደገፍ ደግሞ አለመቻላቸውም ደግሞ ተናግሯል የሶማሌ የታችኛው ምክር ቤት ሰኞ ለትም የፕሬዚዳንት መሐመድ አብዱላ ሐፊዝ ማርፋጆ የስልጣን ዘመንና የፌዴራል ፓርላማውን ለሁለት ዓመታት የአለም ማራዘሙ የሚታወስ እንደሆነ ደግሞ ቢቢሲ አፍሪካም ዘግቧል ይህንንም ውሳኔ በሶማሌ ተቃዋሚ መሪዎችም ና በጅቡቲና በፑትላንድ ክልላዊ መንግስታት እንዲሁም ደግሞ የሀገሪቱ ሴኔትም ተችቷል የሶማሌ ለጋሾች አሜሪካንና የአውሮፓ ህብረትን ጨምሮ ውሳኔውን ከፋፋዬና የሀገሪቱን መረጋጋት አደጋ ላይ ይጥላል ሲሉ ደግሞ ተቃውመውታል በውጤቱም ሁለቱም ከሀገሪቱ ጋር ያላቸውን ግንኙነትም እንደገና እንደሚያጤኑትም ተናግረዋል አሜሪካ ሁሉንም ወታደሮች ከአፍጋኒስታን ብታስወጣም ሀገሪቱ መደገፍ እንደምትቀጥል ፕሬዚዳንት ጆ ባይደን ቃል ገብተዋል ድጋፉ ግን በወታደራዊ ኃይል አይደለም ብለዋል ባይደን የአሜሪካው የአየር ድብደባ ለመጀመሪያ ጊዜ በወታደሮች ቁጥርም ይለዋወጣል እናም የአሜሪካ ሚዲያዎችም የአሁኑ አጠቃላይ ድምር ወደ 3500 ይጠጋል ሲሉም ዘግበውታል የአሜሪካ ና የኔቶ ባለሥልጣናትም ታሊባን በአፍጋኒስታን ጥቃቶችን ለመቀነስ የገባውን ቃል እስካሁን አላሟላም ብለዋል የካቡል ባለስልጣናትን በበኩላቸው የአፍጋኒስታንን ሰላም ለማረጋገጥም የሰላም ውይይቶችን እንደሚቀጥሉም ተናግረዋል ህንድ በ24 ሰዓት ውስጥም ከ200 በላይ ሰዎች በኮቪድ-19 መያዛቸውን አስታወቃለች በሀገሪቱ በኮቪድ-19 የሚያዙ ሰዎች ቁጥር በተከታታይ ለሰባት ቀናት በከፍተኛ ሁኔታ እየጨመረ መምጣቱን ነው መረጃዎችም የሚያመላክቱት ይህንን ተከትሎም በሀገሪቱ የሆስፒታል አልጋዎች እንዲሁም የመተንፈሻ ኦክሲጂን አቅርቦት ላይ እጥረት ማጋጠሙን ሮይተርስም ዘግቧል የሀገሪቱ ጤና ሚኒስቴር በዛሬ ሁለትም ባወጣው መረጃ መሰረትም በ24 ሰዓታት ውስጥም በተደረገ ምርመራ 2739 ሰዎች ላይ ቫይረሱ መገኘቱ ማስታውቋል በ2ዓቱ የአንድ ሺ 38 ሰዎች ህይወትም በቫይረሱ ምክንያትም ያለፈ ሲሆን እስካሁን በቫይረሱ ሳቢያ ህይወታቸው ያለፈ ሰዎች ቁጥር ደግሞ 173123 መድረሱም ተነግሯል በህንድ እስካሁን 141 ሚሊዮን ሰዎችም በኮሮና ቫይረስም ተይዘዋል ይህም በዓለም በኮሮና ቫይረስ በብዛት በተያዙ ሰዎች ቁጥር ህንድን ከአሜሪካ ቀጥላ ሁለተኛ ደረጃ ላይ እንደምትቀመጥ ደግሞ አድርጓታል ተመልካቾቻችን ለለቱ ይዘንላቸው የቀረብናቸው መረጃዎች እነዚህ ይመስላሉ ከቀሪ ፕሮግራሞቻችን ጋር ደግሞ መልካም ቆይታ ይሁንላችሁ